ከደብረ ዳሞ እኮ ውጭ በዛ አካባቢ እግራኝ ሰራዊት እኮ ይሄድ ነበር። ኢማም አህመድ ተሸንፈዋል እያሉ እነሱን ተመሳስለው ነው የገቡት። ገለበት የሚባለው ሱዳን አካባቢ ጠቅላላ የኢትዮጵያ ግዛት ስር ነበረ። ያው የሀገሪቱ ግዛት ስር ነበር። ወደዛ ቢሄዱ ከውጭ ሀገር ሸሽተው ሄዱ ሊባል አይችልም። ጠመንጃና ጠመንጃ የያዘ ኃይል 5 እጥፍ ልዩነት ያለ። አሁን ከልብነ ድንግል በተሻለ ሁኔታ ግላውዲዮስ ላይ ጠንካራ የአመራር ብስለት እንዳለ ይታያል። ክርስቶፈር ደጋማ እዚህ አሸንጌ አካባቢ ነው በጦርነት ጉዳት የደረሰበት። ፍጠን ብሎ በወታደር ፊቱ ጭራሽ ሳይለማመጥ አላደርገውም። ወድሞ የነበረውን የስልጣኔ ግኝት የስልጣኔ አቺቭመንት እንደገና መልሶ በነበረበት ሁኔታ እንዲኖር ያደረገ የግላውዲዮስ ትልቅ ስኬት ነው። እዛ ተገደሉ። ያው አንገታቸውን ቆርጠው ወስደው ሀረር ከተማ ላይ ሰቀሉት። ኢማም አህመድ ይጠቀሙ የነበረው ዘመናዊ የውትድርና ስትራቴጂ የሚያሟላውን መስፈርት አሟልተው ነው። ስለላ፣ እንደገና ደግሞ ተከታዮቻቸውን በከፍተኛ ወኔ መቀስቀስ፣ ሌላ ሰርጎ መግባት። ይሄ ሁሉ ታክቲክ በክርስቲያኖቹ ወታደሮች ዘንድ የለም። ፊት ለፊት ብቻ ዝም ብሎ መዋጋት ብቻ ነው፣ ሲመጣ ፊት ለፊት ጠብቆ መዋጋት ነው። አሁን እዛ ወረኢሉ ላይ ወሲል ላይ ንጉሱ ካሉበት ድንኳን ሁሉ ገብተዋል። ምንድነው ያሏቸው? እናንተን ለማገዝ ነው የመጣ ነው። ኢማም አህመድ ተሸንፈዋል እያሉ እነሱን ተመሳስለው ነው የገቡት። ከዛ መጨረሻ ላይ ነው እንግዲህ እንደገና አንዱ ያው ቤተክርስቲያን ሲያቃጥል ቤተክርስቲያን እንዳታቃጥሉ ብሏቸው ነበር። አንድ ወታደር ተሳስቶ ቤተክርስቲያን አቃጠለ። ሲያቃጥል ለካ ብሎ በቃ እንደገና ባነኑ። እንደገና ንጉሱ ሊያዙ ለጥቂት እያሉ ነው ያመለጡት። እንደዚሁም ደግሞ ወደ ገነት የሚባለው ዛሬ የእጁ ወልዲያ አካባቢ ወደዛም ሲደርሱ እንደዚሁ ተሳስቶ አንዱ በሶማሊኛ አወራ ከመካከላቸው። ይህን ሶማሊኛ እንዳታወሩ፣ ይሄ አረብኛም እንዳታወሩ፣ ሀረርኛም እንዳታወሩ ብሏቸው ነበር። አንዱ ተሳስቶ በሶማሊኛ ሲያወራ አሁንም እነሱ በመካከላቸው መሆናቸውን አወቁ። ማላቸው ከገቡ በኋላ ነው እንግዲህ ንጉሱ መቼም እስከዛ ድረስ አትሙቱ ብሏቸው እግዚአብሔር ቀናቸው አልሆነም፣ የመሞቻ ቀናቸው አልሆነም እና እዛ የተቀደሰ ገዳም ውስጥ እንዲያልፉ ፈልጎም ይሆናል። አጽማቸው እንደተከበር እንዲያልፍ ፈልጎ ይሆናል። እግዚአብሔር እሱ ፈቃዱ እንግዲህ አይመረመርም። የሱ ፈቃድ ህመማቸው እንግዲህ ያው ታመው አረፉ ነው የሚለው በታሪክ ያለው ይሄ ነው። ግን አስከሬናቸው እዛው ደብረ ዳሞ አካባቢ ነበርና እዛው ያረፉት አጽማቸው ያረፈው እዛው ደብረ ዳሞ አቡነ አረጋዊ ገዳም ውስጥ ነው። እዛ እንደሆነ ታሪካዊ ማስረጃዎች አሉ። አጽማቸው ያረፈው እዛ ነው። እንግዲህ ከደብረ ዳሞ እኮ ውጭ በዛ አካባቢ እግራኝ ሰራዊት እኮ ይሄድ ነበረ። ስለዚህ ከዛ የደብረ ዳሞ ደግሞ መውጫው መሰላል የለውም፣ በዚህ በገመድ ስለሆነ ግራኝ ከስር ሰው ካላቀበለው በስተቀር ሊወጣ አይችልም እና ደባሯ የዛሬው ኤርትራ አካባቢ መሆኑ ነው። እዛ ሄዶ ተቀብሯል የሚል እንዲሁ አንዳንድ ነገር አለ። ኮንክሪት የሆነው አስተማማኝ የሆነው መረጃ ግን እዛው ደብረ ዳሞ አጽማቸው እንዳረፈ ነው። ተደጋጋሚ የታሪክ ማስረጃዎች አሉት። ይሄ ነው። ሌሎች አሁን በተባለው ሁኔታ የተገለጹበትም ሁኔታ አለ። ግን የሚበልጠው ጥሩ የሆነ ማስረጃ አለው። ደብረ ዳሞ አጽማቸው እንዳረፈ ነው። የቤተ መንግስት እና የቤተ ክህነት ኃላፊዎች ተሰባስበው ነው እንግዲህ ንጉሱ እንዳረፉ ማንንገስ የሚለው በጊዜው ቴጌ ስብለ ወንጌል የአጼ ልብነ ድንግል ባለቤት በሳቸው አጋዥነት ነው ግላውዲዮስ አገሪቱ እንዲመሩ በንግስና የተመረጡት። ከዛ ከንጉሱ ልጆች ማለት ነው። ፊቅጦር የሚባለው ነበረ፣ እሱ በዳዋሮ ሲዋጋ ሙቷል። ሚናስ የሚባለው ደግሞ እንደዚሁ ተማርኮ የየመኑ ዛቢድ ፓሻ ባረድ ወስዶታል። ኋላ ላይ ተመልሶ የኢማም አህመድ ልጅ ተማርኮ ስለነበረ በዚያ ምርኮኛ ልውጥ ሲደረግ ነው ሚናስ ተመልሶ ኋላ ላይ ወንድሙን ግላውዲዮስን ስልጣን ወርሶ ሊነግስ የቻለው። እና ያዕቆብ ደግሞ እዚሁ ሰሜን ሸዋ ውስጥ ነበረ። ስለዚህ በአጠገብ የነበረው ወንድ ልጅ ግላውዲዮስ ስለነበረ ግላውዲዮስ ስልጣኑን ሊረከብ ችሏል።
እንግዲህ ጦርነት ስልታዊ የሆኑ ታክቲኮችን የተቀያየሩ የሚጠቀምበት ሂደት ነው። ንጉሱ ከቦታ ቦታ እያቀያየሩ ማፈግፈግም ማጥቃትም ወደፊት መግፋትም በተለያየ ክስተቶች ስላሉ ቦታ እያቀያየሩ ተዋግተዋል። መድረሳርድ ስፔሲፊካሊ በዛሬ ስሟ በዛ ስሟ ዛሬ አካባቢው ይጠራል። ግን የዛሬው ገለበት የሚባለው ሱዳን አካባቢ ጠቅላላ የኢትዮጵያ ግዛት ስር ነበረ። ያው የሀገሪቱ ግዛት ስር ነበር። ወደዛ ቢሄዱ ከውጭ ሀገር ሸሽተው ሄዱ ሊባል አይችልም። ከአንዱ ክፍለ ሀገር ወደ ሌላው ክፍለ ሀገር ሄዱ ነው የሚባለው። እና ገላውዲዮስ ጦርነቱን ቀጥለዋል። በተለይ ደግሞ ከገላውዲዮስ አጼ ልብነ ድንግል ጠይቀውት የነበሩት ቱርኮች በጠመንጃ ነበር የሚዋጉት። ኢማም አህመድ በነገራችን ላይ የኢትዮጵያውያን ሙስሊሞችን ሰራዊት ብቻ ለማሰልፈው ሲዋጉ የነበረው የየመን አረቦችን ቱርኮችን አሰልፈው ነው። በዚህ በሽምብራ ኮሪ ጦርነት 900 ቱርኮችና አረቦች መጥተውላቸዋል። ኋላ ላይ ደግሞ እንደገና ፖርቹጋሎች 400 ሆነው መጡ ሲባል በክርስቶፈር ደጋማ እየተመሩ ኢማም አህመድ ለቱርኩ ፓሻ መልእክት ላኩ። ይኸው እንደዚህ አዲስ ሰራዊት መጥቶብኛል፣ ያልጠበቁት ነው። ጠመንጃ ሲተኮስ እነሱ ብቻ ነበር የሚተኮሱት። ከዛ በኩል ጠመንጃ ሲተኮስ አዲስ ነገር ሆነባቸው። ግብፅን ያልጠራሁት ያው አረቦች ስላልኩ ነው። ግብፅ ላይ ያሉትም አረቦች ስለሆኑ ማለት ነው። አረቦችና ቱርኮች ናቸው። ቱርኮች ቱርክኛ ነው የሚናገሩት፣ አረቦች አረብኛ ነው የሚናገሩት። ያው ሁለቱም የሙስሊም ኃይሎች ናቸው። እና ኢማም አህመድ መጀመሪያ 900 ሰራዊት ነው የመጣላቸው ከነ መድፉ ከነ ጠመንጃው። በዚህ በክርስቲያኑ ወገን ደግሞ ጦርና ጎራዴ ብቻ ነው የነበረው፣ ዘመናዊ ጠመንጃ አልነበረም። እንደገና የራሳቸው የኢማም አህመድ ታክቲክ የበለኝታ አለ፣ የጦር መሳሪያ የበለኝታ አለ፣ አይመጣጠንም ነበር። ስለዚህ ኋላ ላይ ደግሞ ፖርቱጋሎች መጡ ሲባል 2000 የመኖችና ቱርኮች የመን አረቦችና ቱርኮች መጥተዋል። 2000 አሁንም ከዛ ከአራት መቶዎቹ ጋር ሲነጻጸር በጣም ከፍተኛ 5 እጥፍ ማለት ነው። ጠመንጃና ጠመንጃ የያዘ ኃይል 5 እጥፍ ልዩነት ያለው 12 ዓመት ሙሉ ደግሞ በጠመንጃና በጎራዴ ውጊያው የተካሄደው። ስለዚህ ኢምባላንስ የሆነ ወይም ደግሞ የማይመጣጠን የኃይል አሰላለፍ ነበር የነበረው። እንደው ተስፋ አለመቁረጣቸው አሁንም ጠንክሮ መዋጋታቸው እያፈገፈጉም ቢሆን መከተው የመያዛቸው እንደገና ለእግዚአብሔር ፈቃዱ ሆኖ ነው እንጂ አገሪቱ እኮ 90%ቱን ህዝብ ሙስሊም አድርጎት ነበር ነው የሚሉት ይልማ ደረሳ የጻፉት የኢትዮጵያ ታሪክ በ16ኛው ክፍለ ዘመን የሚለው መጽሐፍ ላይ። ሻህ አባልዲንም እንደዚሁ ገልጾታል። የማይመጣጠን የኃይል አሰላለፍ ነበር የነበረው። ኋላ ላይ እንግዲህ እነዚያ ፖርቹጋሎች መጡ፣ ጦር መሳሪያ ይዘዋል፣ ጠመንጃ ይዘዋል፣ እርዳታ አደረጉ። ገላውዲዮስና ሰብለ ወንጌል እንደገና ሰራዊቱን እንደገና አደራጁት፣ ኦርጋናይዝ አደረጉት ጠንክሮ እንዲዋጋ። የገላውዲዮስ አመራር ወሳኝ ነበረ። ምክንያቱም ኢማም አህመድ ያን መሳሪያ ቢያገኙም የአመራር ብስለት ከሌለበት ያ መሳሪያ ለጠላትም ሊሆን ይችላል። አሁን ከልብነ ድንግል በተሻለ ሁኔታ ገላውዲዮስ ላይ ጠንካራ የአመራር ብስለት እንዳለ ይታያል። ምክንያቱም ያ ይህም 400ና 2000 አይመጣጠንም። ከዚያ ፊትም የመጣዋል 2900 ማለት ነው፣ ወደ 3000 ማለት ነው። አይመጣጠንም። ያንን የማይመጣጠን ኃይል ትንሽ ኃይል ይዞ ግዙፉን ኃይል ማሸነፍ መቻል የአመራር ብስለት ነው። ኢማም አህመድ ከልብነ ድንግል የተሻለ የአመራር ብስለት እንደነበራቸው ሁሉ ገላውዲዮስ ደግሞ ከልብነ ድንግል ከአባቱ የተሻለ አመራር እንደነበራቸው ያሳያል። በሳቸው በንጉሱ ብቻ ሳይሆን በሰራዊቱም በህዝቡም ዘንድ እንደገና የመነሳሳት ያ የቱርኮች ጠመንጃ ሲመጣ መብረቅ አለመሆኑ ታወቀ። እንደገና ይሄ ሚስአንደርስታንዲንግ ወይም ደግሞ የተሳሳተ መረዳት ነበራቸው። ያን የተሳሳተ ግንዛቤያቸውን በትክክለኛ ግንዛቤ አስተካክለው
አሃ ተዋግቶ ማሸነፍ ይቻላል መብረቅ አይደለም የሚለው ግንዛቤ በድፍረት እንዲዋጉ አደረጋቸው እንደገና። ይሄ ለንጉሱም ያው እንደገና ጥንካሬ ጨመረላቸው። ኢማም አህመድ የመረጃ ሰው ናቸው። የጥሩ አመራር ባለቤትም ናቸው። ፖርቹጋሎች እንደመጡ መረጃው ደረሳቸው። ገና ከመርከብ ሲወርዱ ሳይደራጁ ሳያስቡት ድንገት ድርሰን አደጋ ጠለነባቸው ከጥቅም ውጭ ማድረግ አለብን የሚል አመራር ነበራቸው። ይህንንም ለማሳካት ነው እንግዲህ ዛ ትግራይ አካባቢ አጋሚ አካባቢ ሄደው ገጠማቸው። ከዛ በኋላ እንደገና እያፈገፈው የመጡ አሸንጌ ላይ አሸንጌ ኮረም አካባቢ ነው። እዛ አካባቢ ኢማሙ ከፈረስ ፈረሳቸውም ተመታ፣ እሳቸውም እግራቸውን ቆሰሉ፣ ወደቁና እንደገና ወደ ዞብል በለካቢ ቆስላቸው እስከሚያገግም ድረስ እዛ ነው የቆዩት። ስለዚህ ቀድሞ ሳይደራጁ ለጦርነት ሳይሰለፉ ገና በጉዞ ላይ ያሉ ድንገት አደጋ ጥሎ እነዛን 400 የቱርክ ወታደሮች ከጥቅም ውጭ ለማድረግ ነበር፣ ከውጊያ ውጭ ለማድረግ ነበር። አዎ ይሄንን ከንጉሱ የከዱ የልብደ ድንግል ሰዎች መረጃውን አድርሰውታቸዋል። በነገራችን ላይ ይሄ ቆላው ለውላንዱ ሶማሌው አርጎባው አፋሩ ሀረሩ ኋላ ላይ በተለይ ደግሞ ሶማሌዎች አንዋጋም ብለው ተተው እየመጡ ነበር። ሰልችቷቸዋል 18 ዓመት ሙሉ መዋጋት። የተዋጋው የት ነው? የልብደ ድንግል ሰራዊት የተዋጋው አዲስ ወደ እስልምና የቀየሩት ኃይል ይሄ ሰሜን ሸዋና ደቡብ ወሎ አካባቢ ያለው ነው። አዲስ ተሰላፊ አዲስ ኃይል ሆኖ ከቱም እስልምናን ከተቀበለ 5-6 ዓመት አልፎታል። ከዛ አዲስ የሃይማኖቱ ተከታይ ነው፣ አዲስ ተዋጊ ኃይልም ነው። ስለዚህ መረጃ ለመለዋወጥ ደግሞ እዚኛውም ነበር አብሮ የኖረ ስለሆነ ከሰራዊቱ ጋር የሚቀላቀል ስለሆነ ተመሳስሎ መግባትና የማወቅ ፖሲቢሊቲም ደግሞ ሁኔታው የተመቻቸለት ነው። ለዛ ነው ለኢማም አህመድ ፖርቱጋሎች መምጣታቸውን መረጃው ለደረሳቸው በራሳቸው በንጉሱ ከርተው በመጡ ሰራዊት ነው። ንጉሱ እንግዲህ በተለይ የሰሜን ሸዋ የሚባለው አካባቢ በጣም ከፍተኛ የሆነ የኢማም አህመድን ተቋቋመው እዛ አካባቢ ያለው ነበር። ኢማም አህመድ ራቅ ሲል መልሶ እያመፀ የኢማም አህመድን ሰራዊት ጥቃት እያደረሰ የነበረው። ከዛ በጎጃምም በጎንደርም እየተዘዋወሩ ነበረ። ንጉስ ክላውዲዮስ እየተዘዋወሩ ነበር። እቴጌ ሰብለወልድ ደግሞ እነዛን ከአውሮፓ ከቱርክ የመጡ ከፖርቱጋል የመጡ ወታደሮችን ተቀብለው ነው። እንደውም ኢማም አህመድ አማካሪዎቹ መጀመሪያ የትኛውን እንምታ ንጉሱን ወይስ ንግስቲቱን ሲሉ፣ አይ መጀመሪያ ንግስቲቱን ነው አሉ። ንግስቱ ለምደነት አንደኛ በአመራር የበለጠ በሳል ናቸው፣ ወይ ኤክስፒሪንስ ናቸው። ሁለተኛ ንግስቲቱን ከያዝን ንጉሱ በእጃችን ይገባል፣ ይሁናት አንገት እንቀላታለን ሲሉታል አይደል። የግድ ሳይዋጋ ልንማርከው ወይም ደግሞ እጃችን ውስጥ ሊገባ ይችላል። ስለዚህ ንግስቲቱን መያዙ ይሻላል፣ በአመራር ምሳ የበለጠ ይሰምሩ። ንጉሱ ገላውዲዮስ እየተዘዋወሩ በጎጃም በጎንደርም እየተዋጉ ነበር። ይሄ ከሸዋው ጋር ከሰሜን ሸዋ ጋር የሚዋጋውን ኃይል ለማገናኘትም ሁሉ ጥረት ይደረግ ነበር። ዙሪያውን ከቦ አንድ ላይ አድርጎ ጦርነቱን ለመካሄድና ለመምታት ማለት ነው። ክርስቶፈር ደጋማ የፖርቱጋል ጦር መሪ ነው። የቫስኮ ደጋማ ወንድም ነው። ቫስኮ ደጋማ በዚህ በደቡብ አፍሪካ ዙሮ ወደ ህንድ ድረስ ያለውን መንገድ ያገኘ አሳሽ ነው እና ክርስቶፈር ደጋማ የዚያ የፖርቱጋልን ወታደሮች እየመራ እንዲመጣ የተደረገ ጦር አዛዥ ነው። ክርስቶፈር ደጋማ እዚህ አሸንጌ አካባቢ ነው በጦርነት ጉዳት የደረሰበት። ከዛ ከጦር ሜዳ አግልለው ቁስሉ እስከሚድን ድረስ እንዲያገግም እያደረጉት ሕክምናም ክትትል እየተደረገለት ገዛ እየተደረገለት እያለ ነው። አሁንም ከድተው በሄዱ ሰዎች ነው ለኢማም አህመድ ሰራዊት ይሄው እዚህ ጋር አለላቸው ብሎ የጠቆማቸው። እንግዲህ አንዳንዱ ሰው የኃይል ሚዛኑ ወደ አመዘነበት ይከዳል። አንዳንዱ ሰው ደግሞ እውነቱ እውነት፣ ሐሰቱ ሐሰት፣ ተንኮሉ ተንኮል፣ ክፋቱ ክፋት፣ ልማቱ ልማት መሆኑን ካወቀ በዛ በአቋም የሚጸና ሰው አለ። በአቋማቸው ደግሞ ወዲያ ወዲህ የሚሉ አሉ። እነኛ ሰዎች ናቸው ሄደው የጠቆሙት። ከዛ ኢማም አህመድ ፊት እንዲቀርብ አደረጉት። እስልምናን ከተቀበልክ ልምርህ እችላለሁ አሉ።
አላደርገውም ማለት ቆፍጠን ብሎ በወታደር ፊቱ ጭራሽ ሳይለማመጥ አላደርገውም ማለት። ከዛ በየመንደሩ በያዞ ያዞሮ ደበደበው ማለት ጺሙን ሁሉ ነጨው። ከዛ በኋላ በዛ ተደብድቦ ተሰቃይቶ ነው መጨረሻል በጦር ተወግቶ በጎራደም ተንጥሶ የሞተው። ይሄን የመሰለ ፍጻሜ ነው የክርስቶፈር ደጋማ ፍጻሜ። የንጉስ ሰራዊትና የኢማም አህመድ ሰራዊት በቁጥር እንደማይመጣጠኑ ያነሰ እንደነበር ተረጋግጧል በታሪክ። ግን ውጊያው እነዛ መንፈሰ ጠንካራ እየሆኑ በግር እየሆኑ መጡ። ጠመንጃ ነው ጠመንጃና አዲስ እንዳልሆነ ሰው የሚተኩሰው እንደሆነ እንደውም ጠመንጃ የሚተኩሰውን በጎራዴሎ መማረክ እንደሚቻልም በይህ በተደጋጋሚ ታይቷል። ከዛ እንግዲህ የካቲት 21 1535 ዓመተ ምህረት ረፋዱ ላይ ነው እዛ ዘንተራ ወይና ደጋ የሚባለው አካባቢ ኢማም አህመድ በጥይት ተመተው ሞቱ። ከዛ የጦርነቱ ፍጻሜ ሆነ። ባቲ ዱለምበራ የቀረውን ሰራዊት ይዛ ወደ ታች ወደ ነበረበት ወደ ቆላው ወደ ዛሬ ሶማሌ ክልል ወይም ደግሞ ኦጋዴን የሚባለው ወደዛ ይዛ መጣች። ሀራር አካባቢ ያው እሷን ኋላ ላይ ያገባው ኢሚር ኑር ሙጃሂድ የዛሬውን ሀረር ግንብ የሚባለውን ገንብቶ እዛ ኑሯን ማዕከላቸውን እዛ አድርገዋል ማለት ነው። የሀረሪ ስሮ መንግስት እስከሚተካው ድረስ 1577 እስከሚተካው ድረስ የጠፋ ቤተክርስቲያን መልሶ ማነጽ ብዙ ናቸው። እንግዲህ መርጦ ለማርያም ደብረ እግዚአብሔር ወይም ደግሞ ሀይቅ እስጢፋኖስ የሚባለው ነው። ወልደ ነጎድጓድ፣ ደብረ ከርቤ፣ ግሸን ማርያም የሚባለው፣ አባ ጊዮርጊስ ዘጋስጫ፣ መካነ ስላሴ፣ ደብረ ኪሩቤል፣ ደብረ ጽርሃርያም፣ እነዚህ ዋሻ ሚካኤል፣ እነዚህ ሁሉ ናቸው። እነዚህን ሁሉ መልሰው በነበርበት ሁኔታ እንዲታነጹ አጼ ገላውዲዮስ ዝርዝር አውጥተው ለየክፍለ ሀገር ገዢዎች ደብዳቤውን በተኑ። እሳቸው እየዞሩ አንዳንዶቹን ለምሳሌ አንዳንዶቹን አብያተ ክርስቲያናት ራሳቸው አሳንጸዋል። ይሄ የገላውዲዮስ ወድሞ የነበረውን ስልጣኔ የስልጣኔ ግኝት የስልጣኔ አጭመት እንደገና መልሶ በነበረበት ሁኔታ እንዲኖር ያደረገ የገላውዲዮስ ትልቅ ስኬት ነው። ውጊያው አላበቃ ቀጥሏል። ምክንያቱም ገላውዲዮስ የተበታተኑትን ግዛቶች እንደገና መልሶ የማሰባሰብ ስራውን ቀጥሎ ስለነበር ውጊያው ቀጥሏል፣ አላቆምም። በገላውዲዮስ ዘመነ መንግስት ቀጥሏል። በዚህ በሙስሊም ሱልጣኔት በአዳል ሙስሊም ሱልጣኔት ኢሚር ኑር ሙጃሂድ ነው ኢማም አህመድን ስልጣን የወረሰው። የኢማም አህመድን ስልጣን ብቻ ሳይሆን ሚስትም የወረሰው የኢሚር ኑር ሙጃሂድ ውጊያውን ቀጠሉ። ከዛ በዚህ በኩል ገላውዲዮስ እንግዲህ አዋሽ አካባቢ ነው ተገናኙ። እዛ ገላውዲዮስ ሁለት አይነት ምርጫ ቀረቡላቸው። በተለይ ደግሞ ባህታውያን ናቸው። እዚህ ውጊያ ከገቡ ይሞታሉ፣ ግን መንግስተ ሰማያትን ያገኛሉ። ከዚህ ውጊያ ቢወጡ ግን ድል ያደርጋሉ ብለው እንትን አሏቸው። አይ መንግስተ ሰማያት ከሚቀርብኝ በሞት ይሻለኛል ብለው እባክዎት ይህን በዓሉን ይዋሉ፣ ሰራዊትም ይምጣ። ሰራዊት አልመጣም፣ ጥቂት ሰራዊት ነው እሳቸው ውጊያውን የገጠሙት። ሰራዊትም ይምጣ፣ ከጎጃም፣ ከጎንደር፣ ከትግራይ፣ ከላስታ፣ ከየጁ፣ ከእነዚህ ሁሉ ሰራዊት ይምጣ ቢሏቸው አይ በዓሉን ትንሣኤን ውለን ጦርነቱን እናካሄድ አሏቸው። አርብ ዕለት ነው ውጊያ የተካሄደው፣ የስቅለት ዕለት። የትንሣኤ ዕለትማ ከጌታዬ ጋር በሰማይ እከብራለሁ አብሬ፣ አሁን ግን ጌታዬ በሞተበት ቀን ለመሞት ቆርጬ ነው የተነሳሁት አሉ። እዛ ውጊያ ውስጥ ገብተው ሲዋጉ ተመተው ወደቁ። እዛ ተገደሉ። ያው አንገታቸውን ቆርጠው ወስደው ሀረር ከተማ ላይ ሰቀሉት።
ኋላ ላይ እዛ ረሃብና በሽታ ሲነሳ የእስልምና የሃይማኖት አባቶች የዚህን ሰው የዚህን ንጹህ ሰው ጭንቅላት እዚህ አድርጋቸው ነው የሁሉ መቅሰፍት የመጣብን፣ ወስዳችሁ ስጡ ለዘመዶቹ። አሁን እንደገና መልሰው በክብር አመጡት። ከዛ ከሙስሊም ስልጣኖች ተቀብለው እንደገና በክብር አስከሬኑን ያረፈበት ቦታ ላይ ወስደው አስቀመጡት ማለት ነው። እሱ እንግዲህ ኢማም አህመድ ደጋግሞ እንደሚገልጽ ምንድን ነው የመላው ሀበሻ ገዥ ይሆናለው፣ ሀበሻን በሙሉ አሰልማታለው። ይሄ በእነሱ የእግዜር ቅጠል ይሉታል፣ ይሄ ጫትን በመላው አገሪቱ እንትና እተክለዋለሁ አሰራጨዋለሁ ነው የሚለው። እና ንጉሱን ገሎ የንጉሱን ስልጣን ይዞ አገሪቱን መቆጣጠር እንደነበር አለማው ከተለያዩ ገለጻዎቹ መረዳት ይቻላል። በዚህ ረሃብና ቸነፈሩ ተፈጥሯዊ ክስተት ነው። ባለመስራት ሊመጣ የሚችል ረሃብና ቸነፈር ኢትዮጵያ ውስጥ ተከስቶ ያውቅ? እንደ ኢትዮጵያ ሕዝብ የሚለፋ ስራ የሚወድ የሚደክም የለም። አሁን አንድ ፈረንጅና አንድ ኢትዮጵያዊ እዚህ አቅርበህ በስሩ በላቸው። ፈረንጁ ከተወሰነ ጊዜ በኋላ እንትን ይላል፣ ወይም ሌላውም እንደዛው፣ አረቡም ቢሆን እንደዛው። ኢትዮጵያዊ ጠንክሮ ነው የሚሰራው። ስለዚህ ባለመስራት የመጣ የረሃብና የድርቅ ችግር ኢትዮጵያ ውስጥ አልነበረም፣ የለም። የዛንም የመጣው በተፈጥሯዊ ክስተት ነው። በአብዛኛው ግን እንዲህ ከምን ተነስቶ እንደሆነ አላውቅም፣ ጦርነት በሚካሄድባቸው አካባቢዎች እና ጦርነት በሚካሄድበት ጊዜ ተከትሎ ረሃብና ድርቅ ይመጣል። ይህ ጦርነት እየተከተለ እንዲህ አይነት ክስተት ይከሰታል። ይሄ የእግዚአብሔር እንግዲህ እንደ መቅሰፍት ይሁን ወይም ደግሞ እሱ ፈቃዱ አይመረመርም፣ ምን ይሁን አይታወቅም። ብቻ ግን በስራ ፈትነት የመጣ ተፈጥሯዊ ክስተት ተፈጥሯዊ አደጋ የለም ኢትዮጵያ ውስጥ በዛ ጊዜም አልነበረም።